የመንግስት የኢኮኖሚ ተቀባይነትና የፕራግማቲክ ካፒታሊዝም መፍትሄነት በዮናስ አማረ አንጋፍ ፖለቲከኛና የመጣኔ ሀብት ባለሙያ አቶ ተመስገን ዘውዴ እኛ መንግስትን የቀጠርነው ሳሙናና ስኳር እንዲቸረችር አይደለም ብለው በአንድ የፓርላማ የውይይት መድረክ ላይ ያደረጉት ንግግር በተደጋጋሚ ይጠቀሳል። በኢትዮጵያ መንግስት በኢኮኖሚ ውስጥ ሊኖረው የሚገባው ሚና የፖለቲካ መድረኩ ተደጋግሞ የሚነሳ የመከራከሪያ አጀንዳ ነው። መንግስት ከሳሙና መቸርቸር ብቻም ሳይሆን ከፋይናንስና ከቴሌኮም ዘርፍ መውጣት አለበት የሚል ሙግት የሚያነሱ ወገኖችም አሉ። መንግስት የኢኮኖሚ ፖሊሲ የኢኮኖሚ መጫወቻ ሜዳውን የሚወስኑ ህጎችንና አሰራሮችን ከማውጣት እንዲሁም ከማስፈጸም በዘለለ በኢኮኖሚ ውስጥ እጁን መክተት የለበትም የሚሉ ወገኖችም በርካታ ናቸው። እንደ ኢትዮጵያ ባለ የዳበረ የግል ኢኮኖሚ አንቀሳቃሽ ባልተፈጠረበት ሀገር መንግስት የኢኮኖሚ ሚናው ሰፊ ሊሆን ይገባል የሚል ሙግት በተቃራኒው የሚያነሱ መጠቂት አይደሉም። ይህን ሙግት ገዢ ያደረገው መንግስትም ኢኮኖሚውን ለግል ዘርፍ ለቆ ይውጣ አይውጣ የሚለው ክርክር በተፈጠረ ቁጥር የነጻ ገበያ ኢኮኖሚን ለሚሰብኩ ወገኖች የኒዮ ሊበራል ኃይል ውጭ ተብለው ሲፈረጁ ባለፉት 30 ዓመታት መመልከት እየተለመደ ነበር። መንግስት ራሱንም ሆነ የሚከተለውን የፖለቲካ ኢኮኖሚ ፖሊሲ በተመለከተም ለማታይ መንግስት ነኝ ሲል በቆየባቸው በባለፉት በ30 የኢሃዲግ የአስተዳደር ዓመታት የኢኮኖሚ ነጻነትም ሆነ የመንግስት የኢኮኖሚ ተዋናይነት አጀንዳም በተነሳ ቁጥር ጽንፍ የረገጡ ክርክሮችን ማድመጡም እየተለመደ ነበር። ትልቁ ጥያቄ ግን አሁንስ ይህ ተለወጠ ወይ የሚለው መሆኑን ብዙዎች አነሱታል። ኢሃዲግ ለማታይ መንግስት ነኝ በሚል በኢኮኖሚ ውስጥ የበዛ ጣልቃ ግብነት ሲያደርግ የቆየባቸው የሚባሉት ዓመታት ታልፈው የለውጡ መንግስት ባለፉት 5 ዓመታት በስልጣኑ ላይ ተተክቷል። አዲሱ የብልጽግና መንግስት የመንግስትን የኢኮኖሚ ሚናም ሆነም የኢኮኖሚ ነጻነት ጉዳይን በተመለከተም እያራመደ ያለው አቋም ምንድን ነው የሚለው በአንዳንድ አጋጣሚዎች ካልሆነ ብዙም ለውይይት ሲቀርብ አይታይም። የብልጽግና መንግስት የሚከተለውን የኢኮኖሚ ፖሊሲ በተመለከተም በ10 ዓመቱ የልማት እቅድ ወይም ፍኖተ ብልጽግና ላይ መሰረታዊ የሚባሉ ነጥቦችን ማስቀመጡ ይታወቃል። ከ2013 ዓመተ ምህረት እስከ 2022 ዓመተ ምህረት እንደሚተገበር በተነገረለት እዚህ የልማት እቅድ ላይ የመንግስት የኢኮኖሚ ፖሊሲ ምን መሆን እንዳለበት የሚጠቁሙ ነጥቦችን ማስፍሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው የእቅዱ መቅድም ላይ ኢትዮጵያ በባለፉት ዓመታት ፈጣንና ተከታታይ እድገትን አስመዝግባለች። ይህ እድገት በመንግስት ከፍተኛ ወጪ በተስፋፋም መሰረተ ልማት አማካይነት የተመዘገበ ነው። ይህም ለዓመታት የዋጋ ግሽበት የፈጠረ ሲሆን ዘላቂና አስተማማኝ የስራ ዕድል በተፈለገው መጠን በቋሚነት አልፈጠረም። ወጪው በከፍተኛ ብድርና እርዳታ የተሸፈነ ስለነበር ከፍተኛ የዕዳ ጫናን ፈጥሯል የሚል ሐሳብ ተቀምጧል። እቅዱ የቀደመውን የኢሃዲግ የኢኮኖሚ ፖሊሲ ትግበራ በመተቸትም ነው የሚጀምረው። ይህን የኢኮኖሚ ፖሊሲ ትግበራ እንደሚያስተካክልና ጉድለቱን እንደሚሞላ ቃል የሚገባው ፍኖተ ብልጽግና የግሉን ዘርፍ ሚና እንደሚያሳድግም በጉልህ ያወሳል። ዶክተር አብይ በመቅድማቸው በ10 ዓመቱ የልማት እቅድ ዘመን የኢኮኖሚን ምርታማነትና ተወዳዳሪነት በማሳደግ የኢኮኖሚ እድገቱ በሂደት በግሉ ዘርፍ ወደሚመራበት ሁኔታ በማሸጋገር የኢኮኖሚ እድገቱን ለማስቀጠል የተረጋጋ የማክሮ ኢኮኖሚ ምህዳር ለመፍጠር ድህነትን በሁሉም መገለጫ በተጨባጭ ለመቀነስ ዘላቂና አስተማማኝ የስራ ዕድልን ለመፍጠር ትኩረት ተሰጥቶ የሚሰራ ይሆናል በማለት ማክለዋል። በእቅዱ መግቢያም ቢሆን ይህ ሐሳብ ደግሞ የተጠቀሰ ሲሆን መንግስት በቀረጸው ሀገር በቀል የኢኮኖሚ ማሻሻያም የግሉ ዘርፍ ዋና የኢኮኖሚ እድገት መዘውር ተደርጎ መቀመጡንም ይጠቁማል። የልማት እቅዱ የሚከተለውን መስመር በተመለከተ ደግሞ የኢትዮጵያን ነባራዊ ሁኔታ ያገናዘበ ገበያ መር የኢኮኖሚ ስርዓት ወይም ፕራግማቲክ ማርኬት ቤዝድ ኢኮኖሚክ ሲስተም ነው የምንከተለው በማለትም ያስቀምጣል። የግሉን ዘርፍ ጉልህ ሚናና ተሳትፎ በማሳደግ የበለጸገች ሀገር መገንባት ዋና ግቡ እንደሆነም እቅዱ ያወሳል። ይህንኑ ፕራግማቲክ ካፒታሊዝም በሚል የቀረበ የኢኮኖሚ ስርዓት ጽንሰ ሀሳብም የመንግስት ባለስልጣናት በተለያዩ መድረኮች ሲያስተጋቡት ተስተውሏል። ከ2 ዓመታት በፊት በተካሄደው ምርጫ ወቅት በኢኮኖሚ ጉዳዮች ላይ በተደረጉ የፖለቲካ ፓርቲዎች ክርክሮች የብልጽግና ፓርቲ ባለስልጣናት በተደጋጋሚ ሲጠቅሱትም ነበረ የተደመጡ። ብልጽግና ወክለው በጊዜው የተከራከሩት ዶክተር ነመራ ገበየው ኢትዮጵያ በመንግስት ሰፊ ኢንቨስትመንት ማድረጓን ገልጸውም ነበረ። ይሁን እንጂ ፈትሃዊ የልማት ተጠቃሚነትን በመፍጠር ረገድ እድገቱ ችግር አለበት ብለዋል። ሁሉንም ዜጎች በፍትሃዊነት በማሳተፍ ጥራት ያለው የኢኮኖሚ ድል እናስመዘግባለን ሲሉም ነበር በወቅቱ የተደመጡ።
ያለሁት። ፕራግማቲክ ካፒታሊዝምን የገዢ ፓርቲ ተከራካሪዎች ለኒው ሊበራሊዝም የተጠጋ የካፒታሊዝም ስርዓት አድርገው ሲያቀርቡትም ተደምጧል። የግሉ ዘርፍ ከፍተኛው የማምረት፣ የመግዛት፣ የመሸጥና የመቅጠር ሚና እንደሚኖረው የሚያደርግ ስርዓት ስለመሆኑም አስረድቷል። ስለዚህ በምርጫ ክርክር ወቅት ስለተነሳው የፖለቲካ ፓርቲዎች የኢኮኖሚ ፖሊሲ ሙግት በወቅቱ ሰፊ ሀተታ በፌስቡክ ገጻቸው ጽፈው የነበሩት የኢኮኖሚ ተንታኙ አቶ ዋሲሁን በላይ በዚህ ጉዳይ ላይ ተጨማሪ አስተያየት ካላቸው በሪፖርተር ተጠይቀውም ነበረ። በኢኮኖሚ ውስጥ የኢኮኖሚ ፖሊሲ ወይም የፖለቲካ ርዕዮተ ዓለም አይደለም ወሳኙ፣ ኢኮኖሚው ለማሳደግ ባለ አቅምና ብቃት በተለይም በተቋማት የአፈጻጸም ጥንካሬ ነው የሚወሰነው የሚል አስተያየት የሚሰጡት አቶ ዋሲሁን ለኢኮኖሚ ፖሊሲዎች ኒዮሊበራል፣ ፕራግማቲክ ካፒታሊዝምና ሌላም የዳቦ ስም በመስጠት የሚፈጠር ለውጥ አለመኖሩን አንስተዋል። በኢኮኖሚክሱ ልክ የሚባል መላመት ወይም ቲዮሪ እንደሌለ የጠቀሱት አቶ ዋሲሁን ኮሚኒዝም ልክ አይደለም አይሰራም ቢባልም የተወሰኑ ሀገራትን ግን በእጅጉ አራምዷል ሲሉ አስታውሰዋል። ሊበራሊዝም ወይም ኒዮሊበራሊዝም ብዙ ሀገራትን አሳድጓልም ይላሉ። እነ ኩባ ወይም ሰሜን ኮሪያም በኢኮኖሚ የወደቁት በተቋም ደረጃ ስለወደቁ ስለመሆኑም ያነሳሉ። ሆኖም የሚኮነነው ኮሚኒዝም እኮ በቻይና ተአምር ሲሰራ እያየን ነው የሚሉት አቶ ዋሲሁን ኢኮኖሚ በአመዛኙ በርዕዮተ ዓለም ሳይሆን በተጨባጭ መሬት ላይ በሚወርደው ስራም እንደሚወሰንም አመልክቷል። እኛ ሶሻሊዝምን በምንከተል ጊዜ ኬንያ ካፒታሊዝምን ትከተል ነበር። ይሁን እንጂ አንዱ ከሌላው ፍጹም የተለየ የኢኮኖሚ እድገት ላይ አልደረሰም። ስለዚህ ክርክሩ የርዕዮተ ዓለም አይደለም ሲሉ ነው አቶ ዋሲሁን ማብራሪያቸውን በማስረጃ የሚያስደግፉት። የመንግስት የኢኮኖሚ ጣልቃ ገብነትን ለማብራራት ዘ ግሬት ዲፕሬሽን ወቅትን ወይም በታላቁ የኢኮኖሚ ማሽቆልቆል ወቅት የተነሳውን የጆን ሜነርድ ኬነስን ሐሳብ አንስተዋል። በአንደኛው የዓለም ጦርነት ማግስት ዓለም በከባድ የኢኮኖሚ ቀውስ በተመታ ጊዜ ኢኮኖሚው ዳግም እንዲያንሰራራ ለማድረግ ብዙ መንግስታት ተቸግረው በግራ መጋባት ውስጥ ወድቀው እንደነበር አቶ ዋሲሁን ይጠቅሳሉ። በዚያን ፈታኝ ጊዜ ኬንስ የተባለው የእንግሊዝ ኢኮኖሚስት የሸማቾችን አቅም በማሳደግ ገበያን ማነቃቃት ይቻላል የሚል ሐሳብን አፈለቀ ይላሉ። ይህ ያልተለመደ ሐሳብ ቢሆንም ለሸማቾች ጥቂት ድጎማ መንግስት በመስጠት ገበያ እንዲነቃቃ ብሎም የብዙ ሀገራት ምርትና ምርታማነት እንዲያድግ መደረግ ስለመቻሉም አቶ ዋሲሁን በምሳሌነት ያስታውሳሉ። ይህንኑ ሐሳብ ታዋቂው የኖቤል የኢኮኖሚክስ ሽልማት አሸናፊውና የፕሬዚዳንት ክሊንተን የኢኮኖሚ አማካሪ ጆሴፍ ስቲግሊዝ በሰፊው በመጽሐፋቸው ከትበውታል። ስቲግሊዝ ፒፕል ፓወር ኤንድ ፕሮፊትስ ፕሮግረሲቭ ካፒታሊዝም ፎር አን ኤጅ ኦፍ ዲስኮንቴንት በሚለው መጽሐፋቸው የግል ዘርፉና መንግስት በቅንጅት መስራታቸው ለኢኮኖሚ ያለውን ውጤታማነት በሰፊው አስነብበዋል። ይህንን አቶ ዋሲሁን የመንግስት ጣልቃ ገብነትን በኢኮኖሚው በተመጠነ ደረጃ አስፈላጊ መሆኑን እንደሚቀበሉት ገልጻሉ። ይሁን እንጂ መንግስት ፕሮግረሲቭ የተገደበ ልማታዊ ወይም ሌላ አይነት ካፒታሊዝም እከተላለሁ ቢልም የሀገሪቱ የማስፈጸም አቅምና የተቋማት ጥንካሬ በስተመጨረሻ ወሳኙ ጉዳይ ስለመሆኑ መገልጿል። የፕራግማቲክ ካፒታሊዝምን ምንነት በተመለከተም ርዕዮተ ዓለም ስልት፣ ዘይቤ ወይስ እቅድ ነው የሚሉ ጉዳዮች ጥያቄ ማስነሳቱም እንደቀጠለ ነው። ከሰሞኑ ለብልጽግና ማዕከላዊ ኮሚቴ አባላት ገለጻ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢኮኖሚ አንጻር ተራማጅ የገበያ ኢኮኖሚ ነው የምንከተለው፣ ጠንካራ ተዋንያን ባሉት የቢሆን እሳቤ ብቻ ያልታጠረ መሆን አለበት፣ ገበያ ፍላጎትና አቅርቦትን ማስተካከል ላይ የሚሰራ ነው፣ እዚህ ውስጥ የግልና የመንግስት ትብብር ወሳኝ ነው፣ በግል ወይም በመንግስት ብቻ የሚከወን ነገር የለም፣ የተዋንያንን ቅንጅት ለማምጣት ጠንካራ ስርዓት ያስፈልጋል፣ ከተናጠላይ ወደ ምሉ እይታ፣ ከነጠላ ወደ ብዛ ዘርፍ፣ ተለዋወጭነት ከሌለው ወደ እውቀት መርነት ያለው የኢኮኖሚ ስርዓት መሸጋገር ያስፈልጋል። ይህ ደግሞ ተራማጅ ወይም ፕራግማቲክ የካፒታሊዝም ስርዓት ነው በማለትም ነበር በወቅቱ ገለጻ ያደረጉት። ዶክተር አብይ ይህም ቢሉም የጠቀሱ ጽንሰ ሀሳብ የኢኮኖሚ ፖሊሲ ወይም ፖለቲካል ኢኮኖሚክ ቲዮሪ ነው የሚለው ጉዳይ ግን በበርካቶች ዘንድ ጥያቄ እየተነሳበት ይገኛል። ፕራግማቲክ ካፒታሊዝምን እንዲሁም የመንግስት የኢኮኖሚ ሚና በተመለከተም ማብራሪያ የተጠየቁ አንድ የቀድሞ መንግስት ከፍተኛ የኢኮኖሚ አማካሪ በዚህ ስም ወይም መንገድ የሚታወቅ አንዳችም የኢኮኖሚ ሀልዮት አለመኖሩ
መኖሩን ገልጿል። በኢትዮጵያ የቃላት ለውጥ በማድረግ የሀገሪቱን ኢኮኖሚ ፖሊሲ በሚመለከት ለማመታታት የመሞከር ጥረት አዲስ ነገር አለመሆኑን ማገልጿል። ሀገር በቀል ኢኮኖሚ ሲሉ እሰማለሁ። ሀገር በቀል የቀዶ ጥገና ስራ አለ ወይ? ቀዶ ጥገና የትም ቀዶ ጥገና ነው። በአለም ላይ አንድ አይነት ፊዚክስ እንዳለ ሁሉ ኢኮኖሚም አንድ ነው። ካፒታሊዝምም አለም ከዚያ ለየት ያለ ደግሞ ሶሻል ካፒታሊዝም አለም። ሁለተኛ ፕራግማቲክ ማለት ተጨባጭነትን አማላካች ነው። የምንሰራው ነገር እንዲሁ ከተጨባጭ ሁኔታ ጋር የሚሄድ ነው ለማለት ካልሆነ በስተቀር በአለም ላይ ፕራግማቲክ ኢኮኖሚ ፖሊሲ ብሎ ነገር የለም በማለት ነበር ማብራሪያውን የሰጡት። በወቅቱ ያለውን የመንግስትን ኢኮኖሚ ፖሊሲ የበዛ ጣልቃ ገብነት ሲሉ የገለጹት እኚሁ ከፍተኛ የኢኮኖሚ ፖሊሲ አማካሪም ፕራግማቲክም ሆነ ልማታይ የሚል ተቀጽላ ሳያወጡ ጣልቃ መግባት ይቻላል ይላሉ። የመንግስት በኢኮኖሚ ጣልቃ የመግባት ሁኔታም በኃጢአትነት ሊታይ የማይችል እንደሆነ መገለጿል። አጼ ኃይለ ሥላሴ እኮ ዘውዳይ ስርዓትን እየተከተሉ ለግሉ የኢንቨስትመንት ዘርፍ ብዙ ፈቃድን እየሰጡ ነበር፣ መንግስታቸውም የተለያዩ ኢንዱስትሪዎችን ያለማ ነበር ሲሉ ማስረድቷል። ይህኛውም መንግስትም ቢሆን ጠቃሚና ሀገር ቀያሪ በሆኑ ጉዳዮች ቢገባ ኃጢአት እንዳልሆነም ነው የሚያስረዱት። ፕራግማቲክ ካፒታሊዝም የሚለው ጽንሰ ሐሳብ በመንግስትና በግሉ ዘርፍ ቅንጅት የኢኮኖሚ እድገት ለማነቃቃት በሚል ያደገ ጽንሰ ሐሳብ ነው የሚሉት ደግሞ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፉ ናቸው። ነገርየው ርዕዮተ ዓለም ሳይሆን የካፒታሊስቶች ዘይቤ ነው ቢባል የተሻለ ነው ይላሉ ዶክተር ቆስጠንጢኖስ። አሁን ባለው የዓለም የኢኮኖሚ ሁኔታ እውቀት ፈጣሪዎች ጥቂት መሆናቸውን ያመለከቱት ዶክተር ቆስጠንጢኖስ ተጠቃሚዎቹ ግን ያን እውቀት ለውጠው ስራ ፈጠራ ላይ የሚያውሉት ብዙሃኑ ስለመሆናቸውም ያነሳሉ። የእነ ቻይና፣ የእነ ቪየትናም፣ የደቡብ እስያ ሀገራት ፈጣን የኢኮኖሚ እድገት የመንግስት የኢኮኖሚ ጣልቃ ገብነት አስፈላጊነትን አጉልቶታል። ካፒታሊዝም 300 ዓመታት ህዝቡን ከድህነት ለማውጣት ሲፈጅበት፣ እነ ቻይና ግን በ30 ዓመታት እድገት 1 ቢሊዮን ህዝብ ከድህነት አውጥተዋል። ይህም የመንግስት የኢኮኖሚ ጣልቃ ገብነት እጅግ አስፈላጊ ነው ቢያስብልም፣ ነገር ግን መልሶ እነ ቻይናም ቅልጥ ያለ ካፒታሊዝም ሲከተሉ ነው የታየው በማለት አሁን ባለው ዓለም ድብልቅልቅ የኢኮኖሚ ርዕዮተ ዓለም መመልከት የተለመደ መሆኑንም አውስተዋል። እነ ቻይናና ቪየትናም ኮሚኒስት ሀገሮች ናቸው ቢባልም እንደውም ለዘፌር የሚባል አይነት የካፒታሊስት ስርዓት ሲከተሉ ነው የታየው ሲሉም ነው ዶክተር ቆስጠንጢኖስ የሚያነሱት። አሁን ያለውን የኢትዮጵያን የኢኮኖሚ ፖሊሲ አቅጣጫን እንዲገልጹ የተጠየቁት ዶክተር ቆስጠንጢኖስ ለጊዜው በቀውስ ኢኮኖሚ ውስጥ እንጂ ፕራግማቲክ ለማታይም ሆነ ሌላ ተብሎ ሊቀመጥ የሚችል የኢኮኖሚ ፖሊሲ መስመር አለመኖሩን አስረድተዋል።